በትግራይ ክልል ምስራቃዊ ዞን አጽቢ ወምበርታ ወረዳ በሚገኘው ጣቢያ ሃይሎም የተባለው ይህ ቀበሌ ተፈጥሮ ለምላሜን ስታደል ፈጽሞ ረስተዋለች የሚያሰኝ ነገር አለው። መሰረቱ አለት የሆነውን ድንጋይ አማመሬት አይተውና ገና ከረፋዱ ላይ ሙቀቷ የሚገለውን ፀሐይ ተመልክተው በዚህ ምድር አርሰው የሚያድሩ ገበሬዎች ይኖሩ ይሆን ብሎ መጠየቁ የማይቀር ነው። ወይም የግብርና ኑሯቸውን ጣውረድ ከሌላው ባስ የሚል መሆኑን ለመረዳት ጊዜ አይፈጅም። ቦታው እንደምታዩት ቀላል ቦታ አይደለም፣ ፈታኝ ቦታ ነው። ከኢትዮጵያ ውስጥ ማለት ከትግራይ ውስጥ እንኳን ራሱ በጣም ፈታኝ የሚባል ቦታ ነው። እንዴት አድርገን ነው ለውጥ የምናመጣው የሚለው መጀመሪያ አካባቢ ለኛም ብዙ ጊዜ ለተቀን ሊያሳስበን የነበረው ጉዳይ ነበር። ኋላ ግን ስራው እንደጀመር ራሳችንም በሚያስደንቀን መልክ ነው እየተቀየረ የመጣው። ለካ መጥፎ መሬት የለም፣ የራሳችን የመጥፎ አስተሳሰብ ነው ይዘነው የተሸከምነው የነበር ነው። ስለዚህ ማንኛውም ቦታ ይሄ አጽቢ መቀየር ካልቻል በሙሉ ኢትዮጵያ ውስጥ ያለው ቦታ መቀየር ይቻላል፣ ሁሉም ነገር መስራት ይቻላል የሚለው ወኔና ክህሎት አዳብረናል። በእርግጥ በዚህ አካባቢ የዕለት ኑሮን ለማሸነፍ የአካባቢያቸውን ተፈጥሮ እንደ ጸባዩ አባብሎ ፍሬ እንዲሰጣቸው ነጋ ጠባ ካፈሩ ጋር የሚታገሉ አርሶ አደሮች አሉ። ያውም የበዙት ሴት አርሶ አደሮች ናቸው። ባሎቻቸው በህይወት የሌሉ ወይም የኑሮ ክብደት ሲበዛባቸው ጥለዋቸው ወደ ከተማ የሄዱባቸውና ቁጥራቸው ትንሽ የማይባሉ ልጆቻቸውና ዘመዶቻቸውን ሰብስበው የሚያሳድጉና የሚያስተዳድሩ ማወራዎች ይበዛሉ። በዚህ ቀበሌ በወረዳው ፎከስ አድርገን የምንሰራው በሴቶች ላይ ነው። ሴቶች ላይ ፎከስ አድርገን እንሰራለን። መጀመሪያ ስልጠና ይሰጣል። ስልጠና ከተሰጠ በኋላ ሴቶቹ መርጠን ወደ ስራ እንዲገቡ ነው የምናደርጋቸው። እና በወረዳው የስራ የሴቶች ጉዳይም እገዛ ይደረጋል። ቴክኒካል ደግሞ በእኛ በወረዳ ጥሩ ስራ እየተሰራ ነው ያለው ማለት ነው። ከተለያዩ ኤንጂኦዎች አብረን እንሰራለን። በተለይ ከአይፒኤምኤስ ብዙ ስራዎች ሰርተናል ማለት ነው። ባለፈው በተለይ በካፓሲቲ ቡልዲንግ ላይ ከዚህ በፊት የሴቶች ተሳትፎ አካባቢያችን ደህና ነው የነበረው ቢባልም እንዳሁኑ ጎልብቶ ወይም ጠንክሮ የሚታይ ነገር አልነበረም። በተለይ እማወራዎች እዚህ ላይ ከጊዜ ወደ ጊዜ አቅም እያገኙ ተሳትፏቸውን ኢኮኖሚካል፣ ፖለቲካል፣ ሶሻል እያደገ ነው የመጣው። እነዚህ አርሶ አደር ሴቶች ገራማን ሳይሆን ፊቷን ያዞረችውን ተፈጥሮ አባብለው አካባቢያቸውን አረንጓዴ አልብሰዋል። በዚህም የራሳቸውና የቤተሰቦቻቸውን መሰረታዊ ፍላጎት ለመሸፈን ችለዋል። ይህም የሆነው ጥረታቸውና ልፋታቸው በአካባቢ ያለን ተፈጥሮ ተጠቅመው የግብርና ስራን የተሻለ በማድረግ የአሰራር ዘዴ በመታገዙ ነው። በዚህ አካባቢ በባለሙያዎች ጥናት ሲደረግ የተገኘው ነገር ምንድን ነው? የነበሩ ጥቂት ረግረጋማ ውሃ አዘል ቦታዎች ላይ የሚበቅለውን ሳርና ውሃ ሁሉም እንስሳቱን ለግጦሽ ስለሚያሰማራበት የተበላው ተበልቶ የቀረው በከብቶች ተረጋግጦ ባክኖ የሚቀረው ይበዛ ነበር። መሬቱም የሚገባውን ያህል ጥቅም ላይ ሳይውል ይበላሽ ነበር። እናም መሬቱ ቢከለልና ቢጠበቅ የተሻለ ግጦሽ ሊያበቅል እንደሚችልና መሬቱንም ባለበት ጠብቆ ለማቆየት እንደሚረዳ ሀሳብ ተገኘ። ይህ የሆነው ደግሞ መሬቱ ስለተከለለ ብቻ ሳይሆን ህብረተሰቡ እንስሳቱን ለግጦሽ መልቀቅ ሲያቆምና በየቤቱ አስሮ በተከለለው መሬት ላይ ከበቀለው ሳር እያጨደ ሲያበላ ነው። በዚህ ጉዳይ ላይ የአካባቢው ሰው ተወያየና ተስማማ። ከተከለለው መሬትም የሚገኘውን ሳር በመጠቀም የየድርሻውን አገኘ። ይህ ሁኔታ የመሬቱን ለምነት ከመጠበቅና ለህብረተሰቡ የተሻለ መጠን የእንስሳ መኖ አቅርቦት ምንጭ ከመሆኑን ባሻገር ለአካባቢው ሴት አርሶ አደሮች ደግሞ ሌላ ጠቀሜታን አስገኝቷል። ተጨማሪ የገቢ ምንጭ እርሻ ሆይኑ መስኖውን ጥቅም ያሀገኝ በመስኖ ተጠቅመን እርሻ እንሰራለን። ከዚህ የተከለከለ መሬት ደግሞ ሳር አጭደን እንጠቀማለን። የምናጭደውን ሳር ለሁለት ነገር ነው የምንጠቀመው። አንድም ከብቶቻችንን እንመግባለን። ረግረጉ መሬት ከብቶች ገብተው እንዳያጠፉት ተከልሎ ስለሚጠበቅ እኛ ከብቶቻችንን አስረን ከዚህ አጭደን እየወሰድን ነው የምንቀልባቸው። በፊት ከብቶች እየገቡ ከሚበሉት በላይ ረጋግጠው ሳሩን ያጠፉትና መልሶ እነሱኑ የምናበላው እናጣ ነበር። አሁን ግን ለእነሱ ተርፎ ለሽያጭ ማውጣት ችለናል። የእነሱን ቀለብ ችለን ገበያ አውጥተን ሸጠን ገንዘብ እናገኛለን። አሁን ሁሉም መከለሉ ጥቅም እንዳለው ገብቶታል። ከብቱን አስሮ ነው የሚቀልበው። በሳሩ ለስፌት የሚሆኑ ተክሎችንም እንሰበስባለን። ያም ጥቅም ነው። እርሻን በተመለከተ በመስኖ ውሃ እንስባለን። ማዳበሪያም አምጥተን እንጠቀማለን። ከግብአት አቅርቦት ሌላ በቀበሌም በወረዳም ስልጠና ይሰጣል። የልምድ ልውውጥ ይደረግልናል። በዛም እንጠቀማለን። እነዚህ ሴቶች ከግጦሽ መሬቱ መጀመሪያ ግጦሽ መሬቱ ሳይለማ መሬት እንዳላቸው ያውቃሉ። ግን ያን መሬት ግን ከብት ያለው እንስሳ ያለው ሰው ነው የሚልክበት። ብዙውን ጊዜ ማቦራዎች ላይ ብዙ እንስሳት የሉ እና መሬታቸው ምንም ጥቅም የለውም። ኋላ ግን ግጦሹ ከለማ ምንድነው የሆነው? መሬታቸው በጣም ዋጋ አገኘ።
ስለዚህ ሴቶች በተለያየ ነገር ነው የሚጠቀሙበት። አንድ እንስሳት ያላቸው ሴቶች አጭደው 3 ጊዜ 4 ጊዜ በአመት አጭደው እንስሳቸው አብልተው አደልበው ይሸጣሉ። ወይም ደግሞ ወተት ካላም ካላቸው ደግሞ ለወተት ላሟ ደግሞ ወተቱ ወይም ደግሞ ቅቤው ይሸጣሉ። ሌላው እየለማ በመጣበት ቁጥር ምንድነው የሆነው? ዋጋው መሬቱ ማከራየቱ እየጨመረላቸው መጣ። እና እስከ 400 500 በአመት የሚያከራዩ አሉ። ወይም ደግሞ አንዳንዶች ደግሞ ምን ያረጋሉ? መሬቱን ሳሩ ተጠቆምና መሬታችን ታርሳላችሁ በነጻ። መጨረሻ ላይም ደግሞ አውድማ ላይ ስራዎችም ይሰሩላቸዋል። ስለዚህ ይሄ ምን ማለት ነው? ሴቶቹን በጣም አስቸጋሪ የነበረ ስራ አንዳንድ ስራዎቹ በሳራቸው በኩል አድርጎ በተዘዋዋሪ እህላቸው ያገኛሉ ማለት ነው። የመሬቱ መከለል የመጀመሪያው ዓላማ የእንስሳት መኖ ቢሆንም ውሃን በመሰብሰብ ረገድ ጠቀሜታን ያስገኘ ይመስላል። ቀደም ሲል ወይዘሮ አብርሃት እንደነገረችን፣ ወይዘሮ አብርሃም ደግሞ የመስኖ ተጠቃሚ ናቸው። የመጀመሪያ ፊሌ ብትና ያቀደም ባህል ያቀደም ነረና ወልድና በፊት ኮላጆቻችን እንደተማርነው በባህላዊ መንገድ ነበር የምንጠቀመው። አሁን ግን ግብርናዎች እያስተማሩን ዘዴ ይችላል። በመስኖ እርሻ በጋና ክረምት እየተጠቀምን ነው። በበጋ ጎመንና ቲማቲም ሌሎች አትክልቶችን እናበቅላለን። በክረምት ደግሞ እህል እናገኛለን። እንስሳትን በተመለከተ በፊት የፈረንጅ ከብቶች አያያዛቸውን አናውቅም ነበር እና ብዙም አይጠቅሙም እያለን ነበር። አሁን ትምህርት እያገኘን አያያዙን ስናውቅበት ጥቅምም ማግኘት ጀምረናል። ዛሬ የመስኖ ስራ ለዚህ አካባቢ አርሶ አደሮች ቀለል ያለላቸው ይመስላል። በፊት ግን እንዲህ አልነበረም። ከመሬቱ አጠባበቅ ዘዴ ጋር በተያያዘ የወንዞች ቶሎ ቶሎ መድረቅ አንዱ ችግር ነበር። እንደነ ወይዘሮ ለምለም ካሳ ያሉ ጠንካራ አርሶ አደር ሴቶች መላየ ቀየሱ ለፍተው በመስኖ ግብርና የተሻለ መኖር ጀምረዋል። ብስሪ ጀመር ኩሉ ጉዳይ ብአፍረገ ገዛ ብልምዓት ብሑቀየ ቢለ ብሑቀይ ብጀረካን የር ጀመር ክወተ ልምዓት በመጀመሪያ የተነሳሁት ኑሮዬን ለማሻሻል የልጆቼን ጉሮሮ ለመድፈንና ልጆቼን ለማስተማር አስቤ ነው። መሬቴ ትንሽ ቢሆንም በመስኖ አለማለሁ። ቀደም ሲል ከወንዝ ውሃ በጀሪካን በጀርባ የተሸክሜ እያመጣሁ ነበር የጀመርኩት። በኋላም የወንዝ ውሃ ሲደርቅ በሰዓት 50 ብር እየከፈልኩ በሞተር በማሳብ ስራዬን ቀጠልኩ። ይህን ጥረቴን ያዩ የቀበሌ ነዋሪዎች ለወረዳው ነግረውልኝ ከወረዳ ሞተር በሽልማት መልክ ተሰጠኝ። ባለፈው የ2004 እንገመግም በተለይ በመስኖ ልማትና በንብ እርባታ ሴቶች ደፍረው ወይ እንችለዋለን ብለው ጠንክረው በመግባት ላይ ትንሽ ያስተሳሰብ ወይ አቅም ያንሰላን የሚል ግምት ነበራቸው። አሁን ጊዜ ብናይ ግን አምና ከ30% ይዘን ነበር ሴቶች በመስኖ ልማት ላይ ተጠቃሚ መሆን አለባቸው ብለን፣ ያው 28% ሴቶች ተጠቃሚ ሆኖ ከዛ በንብ እርባታም ብዙ ሴቶች አሉ ተጠቃሚ ሆኑ። ራሳቸውን ተለውጠው ልጆቻቸውን የሚያስተምሩ ለሌሎች ሴቶች ራሱ አርአያ ሆኖ በተግባር የሚመሩ ጠንካራ ሴቶችን ማፍራት ችለናል። እነዚህ አርሶ አደር ሴቶች በዚህ ጥረታቸው ውስጥ ያላቸው ውስን የተፈጥሮ ሀብት በምን ያለው ሁኔታ በአግባቡ ተጠቅመው የተሻለ ምርት የሚያገኙበትን ዘዴ የሚያመላክታቸውም አላጡም። እነርሱም እንዲህ ያለውን እውቀት ተቀብሎ ተግባራዊ ለማድረግ ጊዜ አልፈጀባቸው። ቀደም ሲል ይገርምሻል፣ አይደለም እንደዚህ ሆኖ ለማየት በጣም አስቸጋሪ ከአካባቢ ነው የነበረው። ገበሬውም አያምንም ነበር። ለምንድን ነው የምናስረው? ኃጢአት እኮ ነው። እንስሳ ለምን ይታሰራል? የሚል አስተሳሰብ ነበረው። ዋናው ስራችን መጀመሪያ ያሰራ ነው የገበሬው ጭንቅላት መለወጥ። ገበሬው አስሮ አጭዶ መጠቀም እንዳለበት ጠቃሚ እንደሆነ ማሳየት አለብን ማለት ነው። በስንት ማሳመንና በስንት ነገር ይኸው መጀመሪያ ተከለለ። ሌላውም እንደዚህ አይነት ቀበሌ ያለ 100% ከለለ። ከዛ በኋላ ሌሎች አስቸጋሪ አካባቢዎች ወይም ቀበሌዎች አሉን ወደዚህ ያመጣን ያሳየን እንደዚህ አይነት ስራዎችን ተሰራው ማለት ነው። አዳዲስ የግብርና ዘዴዎችንና አሰራሮችን በመቀበል ቀደም ሲል በሴቶች ባልተለመዱ የግብርና ዘርፎች በመሳተፍ ውጤት እያዩ ካሉ ሴት አርሶ አደሮች መካከል ወይዘሮ አሰፉ አብርሃ አንዷ ነች። አሰፉ ይህን ስራ ከጀመረች ጀምሮ ከራሷ ጋር 7 ራስ የሆኑ ቤተሰቦቿን ለመቀለብና ልጆቿን ለማስተማር መቻሏ የዚህ ውጤት ነው ትላለች። ቅድም ይሁን ፈልጠኔርናው ጎደል ሀለ ምህርቱ ቁሩ ይነይሩ ስለዚህ ህዝግ
በፊት በባህላዊ ቀፎ ንብ አንብ ነበር በኋላ የግብርና ባለሙያዎች በስልጠና እንደግፋቸዋለን ሲሉኝ ሙሉ በሙሉ ወደ ዘመናዊው ቀየርኩት አሁን ንቦቹ በሄዱ እንደገና አዲስ ቀፎ አምጥቼ ጀምራለሁ አሰራሩን በደንብ ስላወቅኩ ንብ ሄደብኝ ብዬ አልደነግጥም ዋናው የሚያስፈልገው ያካባቢው ጽዳት ልጆችና ከብቶች በአካባቢው እንዳይረብሹአቸው መጠንቀቅና ጥሩ ሰም ማዘጋጀት ነው አሁን ይሄ በደንብ ስለገባኝ በጥሩ ሁኔታ እየሰራሁ ነው በምርቱ ላይ ከፍተኛ ልዩነት አለው በባህላዊ መንገድ እየሰራሁ ሳለ ካንድ ቀፎ በዛ ከተባለ 10 ኪሎ ነበር ማገኘው ከ6 እስከ 10 ኪሎ ካንድ ቀፎ አገኘ ነበር በዘመናዊ ቀፎ አሁን ከ50 እስከ 60 ኪሎ ይገኛል ስለዚህ ልዩነቱ ብዙ ነው ንብ የቻንስ ጉዳይ ነው ይታል ንብ ሚያለማ ወይም በንብ ስራ የሚሰራ ሰው ቻንስ ካለው ነው እንጂ ለሁሉም አይሆንለትም እንደዛ ሚል አስተሳሰብ አለ አሰሳሰው ምን መሰለሽ ንብ ለማያዝም ያስቸግራል ጥለ ይሄዳል እንደዛ የሚል እንትን ስላላቸው እዳን ይዘት ቀራለን እንደዛ የሚል አስተሳሰብ አላቸው እና ዋናው መስራት ያለብን እነዛ ሴቶች የሰሩት በቃ በቁርጠኝነት ስለገቡበት ነው ስራውን ማለት ነው ለነዚህ ገበሬ ሴቶች የኑሮ ለውጥ ማለት በፊት ማሟላት ያልቻሉት የነበረውን ልጆቻቸውን በቀን 3 ጊዜ ማብላት ከመደመኝታ ወደ አልጋ መዛወሩ ልጆችን ትምህርት ቤት መላኩና ለቤተሰቡ ተጨማሪ ክፍሎች መስራታቸው ነው ለሰሚ ትንሽ የሚመስል ለነሱ ግን ትልቅ የኑሮን ክፍተት የሸፈነላቸው አነ ጨብላና ወራ ነረ ከሚሊ ከሊየ ኻመት ጨብላና ናውራ ሰዓላ አኔ ራገዛ ግን እሽተን ሰዓላም ስደቅ ኑሮዬ ጎስቋላ ነበር ቤቴ አንድ ጠባብ ክፍል ወዲህ ወዲያ የማታዘዋውር ነበረች አሁን ግን 3 እና 4 ክፍል የቆርቆሮ ቤት ሰርቻለሁ መደብ ላይ ተኛ ነበር በፊት አሁን አልጋ ገዝቻለሁ ያልጋ ልብሶች አልነበሩንም እሱም ተሟልቷል ልጆቼ እስከ 12 ክፍል ሳይቋረጡ እንዲማሩ አድርጌያለሁ ገንዘብ አጠራቅሜ ምችላም ገዝቻለሁ ደቀይለይ የምህርለሁ ልጆቼን አስተምራለሁ አዲስ ቆርቆሮ ቤት ሰርቻለሁ የቤተሰቤ ቁጥር 7 ስለነበር የለት ኩርሳችንን መሸፈን ነበር ዋናው አሁን ከረሃብ ከችግር ተላቀን በልተን ማደራችን ትልቅ ነገር ነው የቤተሰብ ቀለብ መቻል ለልጆቼ ስክሪፕቶና የሚያስፈልጋቸውን መማሪያ መግዛት ለኔ ትልቅ ነገር ነው በዚህ አካባቢ ተገኝተን በዚህ የሰውን ልጅ ጉልበት ትግስትና ዕውቀት በሚፈትን ተፈጥሮ ተስፋ ሳይቆርጡ መታተሩን ማየቱ ሰው ብርቱ የሚለውን አባባል እንዲያስቡት ያደርጋል። Thank you.